ጸሐፊ በዓሉ ግርማን ደራሲ በዓሉ ግርማን ደራሲ በዓሉ ግርማን ህይወት ዳሰሳለሁ። አብረን ወደ ፕሮግራሙ እንሄዳለን። ኢሉባብር ክፍለ ሀገር በሶጴ ውስጥ ተወለደ። ይህ ህፃን በነገው ማንነት ውስጥ የስነ ጽሁፍ መንፈስ አርፎ መላ እሱነቱን ይቆጣጥረዋል። እሱነቱን ተቆጣጥሮ እስከ ህልፈቱ ይቆራኛል ብሎ የተረጠረ ይኖር ይሆን? የሆነ ሆኖ በዓሉ ግርማ ከህንዳዊ አባቱ እንዲሁም ከአካባቢው ደናገቢ ካላቸው ቤተሰብ ከተገኘችው እናቱ በወረሃ መስከረም በ22 1939 ዓመተ ምህረት ወደዚህ ዓለም መጣ። የወላጆቹ ጋብቻ በፍቺ ሲጠናቀቅ አባቱ ቤተሰቡን በመያዝ ወደ አዲስ አበባ አቀና። በኋላኛ ዘመኑ ስመጥር ደራሲ ለመሆን የበቃው ብላቴናም በዚሁ አጋጣሚ እድገቱ በአዲስ አበባ ሆነ። ባህላዊውን የቄስ ትምህርቱን ካጠናቀቀ በኋላ ዘመናዊ ትምህርቱን የቀሰመው በዘነበ ወርቅ የመጀመሪያ ደረጃ ያዳሪ ትምህርት ቤት ነው። ባሉ በትምህርት አቀባበሉ እጅግ ጎበዝ ከሚባሉት የሚመደብ ሲሆን በርግጥ እንደ ብዙዎቹ የእድሜ ኩዮቹም የትምህርት ቤት ውስጥ አመጾችን በማስተባበርም ይታወሳል። በትምህርት ቤት ውስጥ በነበረው ቆይታ ያስመዘገበው ከፍተኛ ውጤት ባሉ በጀነራል ዊንጌት ሁለተኛ ደረጃ ትምህርት ቤት የነጻ ትምህርት እድልን እንዲያገኝ አደረገው። በ1951 ከዚህን ጊዜ በኋላ እንግዲህ ባሉ በጋዜጠኝነት የሱነ ጽሁፍ ስራዎቹን አሃዱ ብሎ ጀመረው። በ1962 ባሉ የመጀመሪያ ዲግሪውን በፖለቲካል ሳይንስና በጋዜጠኝነት ከአዲስ አበባ ዩኒቨርሲቲ ያገኘ ሲሆን ከመመረቁ በፊትም ቢሆን ግን በጋዜጠኝነት በተለያዩ ቦታዎች ጽሁፎቹ እንዲወጡ ያደርገ ነበር። ከነዚህም ውስጥ በኢትዮጵያን ሄራልድ ጋዜጣ እንዲሁም በወቅቱ እጅግ ታዋቂ በሆነው በዩኒቨርሲቲው ጋዜጣም ላይ ሰርቷል። በዛን ጊዜ ወጣቱ ባሉ እንደ ጋዜጣ አዘጋጅነቱ በወቅቱ የነበረውን ዘውዳዊ ስርዓት በየተወሰነ ጊዜ መተቸቱ ትምህርቱን እንዲያቋርጥና ላልተወሰነ ጊዜ እንዲደበቅ ግድ ብሎታል ይላል የህይወት ታሪኩ። በዚህን ጊዜ ባገኘው እጅ ትምህርት ከሚሽጋን ስቴት ዩኒቨርሲቲ በፖለቲካል ሳይንስ የማስተርስ ዲግሪውን አግኝቷል። በ1963 መጨረሻ ወደ ሀገሩ የተመለሰው በዓሉ በማስታወቂያ ሚኒስቴር ስር በሳምንታዊው የዛሬቱ ኢትዮጵያ ጋዜጣ ላይም መስራት ጀመረ። በ1965 አዲስ ሪፖርተር ተዛውሮ መስራቱን ቀጠለ። ከሶስት ዓመታት ቆይታም በኋላ አዲስ ሪፖርተርን ለቆ ወደ ኢትዮጵያን ሄራልድ አመራ። የስራ ህይወቱ ጅማሩ እንቆቅልሾች ይገጥሙት የነበረው ባሉ ግርማ በተደጋጋሚ ከነበረው ስርዓት ኩርኩሞች ደርሰውበታል። ከተግጻጽ ጀምሮ እስከ ደሙዝ ቅጣት። ከ1970 እስከ 1974 በአዲስ ዘመን ውስጥ ነው የሰራው። ያ ወቅት በመላ ሀገሪቱ የለውጥ ወይም የአብዮት ንፋስ ይነፍስበት የነበረበት ጊዜ ነበር። በዛን ጊዜ ግን እንደ እውነተኛና ታማኝ ምንጭ ተቆጥሮ በይበልጥ ይነበብ የነበረው በዓሉ ግርማ ያዘጋጀው የነበረው አዲስ ዘመን ጋዜጣ ነበር። ይስመጥር ደራሲና ጸሐፊ አዲስ ዘመን እየሰራ በነበረበት ጊዜ ነው ሁለት መጽሐፎቹን ለስነ ጽሑፉ ዓለም ያበረከተው። ከአድማስ ባሻገር የተባለውን የበኩር ስራውንና የህሊና ደውል የተሰኙትን። በ1974 በዓሉ ከአዲስ ዘመን ወደ ኢትዮጵያ ዜና አገልግሎት በምክትል ስራ አስኪያጅነት ተዘዋወረ። ብዙም ሳይቆይ በዋና ስራ አስኪያጅነት እስከ 1977 ቆይቷል። ከዛም በማስታወቂያ ሚኒስቴር ውስጥ አገልግሏል። ደራሲ በዓሉ ግርማ ከነበረው የስነ ጽሑፍ ክህሎት በተጨማሪ ለሚወደው ሙያ ራሱን ሙሉ ለሙሉ የሰጠ ባመነበት ጉዳይ የሚጓዝ
የህወት ተግዳሮችን በድፍረት የሚጋፈጥ መሆኑን የሚያውቁትና አብረውት የሰሩ በየጊዜው መስክረውለታል። ከተፈጥሮ በታደለውና በጥረቱ ባዳብረው የስነ ጽሑፍ ችሎታ በሰላ ብዕሩና በረቂቅ ማራኪ አጻጻፉ በዙሪያ ገባው ያስተዋላቸውን የተመለከታቸውን ይታዘባቸው የነበሩ ድርጊቶችን የህዝብን እውነት ይደርሱ የነበሩ የሰባዊ መብት ጥሰቶችን አፈናና ጭቆናዎችን በማካተት ይጽፍ ነበር። በወቅቱ የነበረውንም ወታደራዊ ስርዓትም በብዕሩ ተችቶታል። አይረሴው ደራሲ በህይወት ዘመኑ 6 ረጃጅም ልቦለዶችን አበርክቷል። አጭር ገላጭ አረፍተ ነገሮችን በመጠቀም በውስን ቃላት ሙሉ ሐሳብን መግለጽ የሚል አጻጻፍም ለኢትዮጵያ ስነ ጽሑፍ ያስተዋወቀ ነው የሚሉትም እጅግ በርካታ ናቸው። ቡናማ አፈር ጣሪያ ያዘው ጥቁር ሰማይ የማይታይ የንፋስ ሽውታ ምን አይነት ውበት ምን አይነት የተፈጥሮ ስልት ዳንኪራ አፈሩ በካፊያ ሽቶ ርሶ አየሩን ያውዳል ይጣራል ተፈጥሮ ተፈጥሮን ሲያረካ ግን ለምን ሳር ቅጠሎቹ አንገታቸውን ደፍተው በሐዘን የሚተክዙት እንባ ይወርዳቸዋል ከበዓሉ ግርማ የበኩር ስራ ከአድማስ ባሻገር የተወሰደ ነው። ከአድማስ ባሻገር የታተመው በ1962 ሲሆን የህሊና ደውልን በ1966 የቀይ ኮከብ ጥሪን በ1972 ሐዲስንና ደራሲውን የተሰኙትን መጽሐፎች በ1975 አሳትሟል። በ1975 በታተመ የካቲት መጽሔት ላይ የፍጻሜው መጀመሪያ በሚል ብቸኛ አጭር ልቦለዱን አቅርቧል። የደራሲው የመጨረሻ ስራው ኦሮማ የተባለው ሲሆን በ1976 ለመጀመሪያ ጊዜ ታትሞ ከደራሲው መሰወር ከአመታት በኋላ በ1984 በድጋሚ ታትሟል። ኦሮማይ ደራሲ በዓሉ ግርማን ይበልጥ መታወቅን ቢጨምርለትም በአንባቢዎች መወደድን መከበርን ቢያተርፍለትም ከቤት እንደወጣ መቅረቱን ግን አላስቀረለትም። እንዲያውም ከበፊቶቹ ስራዎቹ በላቀ ሁኔታ ለተሰናዳለት የጥፋት ሸምቀቆ መጥበቅ ምክንያት ሆነበት እንጂ በየጊዜው በዙሪያው ይደረጉ የነበሩ ክትትሎችና ስውር ጥበቃዎች በሱ ላይ ምን ሊከተል እንደሚችል ጠንቅቆ ቢያውቅም ይህ ደፋርና የእውነት ሰው የሚደርስበት ሳያግደው ብዕሩን ከውሸት ጋር ሳያስተዋውቃት ከእውነትና ከህዝብ እስትንፋስ ጋር አቆራኝቷት የየወቅቱ የአስተዳደር ሰዎችን እሳቤና ፍላጎትን ሳይሆን ለስነ ጽሑፍ ታምኑ የህሊናውን እውነት እንደከተበ ወደማይቀረው ዓለም ተሰናብቷል። በ1976 በየካቲት ወር ይህን አቋሙን ባለቤቱና የልጆቹ እናት የሆኑት ወይዘሮ አልማዝ አበራ ድጋሚ በታተመው የኦሮማይ መጽሐፍ እንደሚከተለው አስፍረውታል። ሀቅን ለማሳወቅ ራሱን አሳልፎ ለመታሰር ለመሰቃየት ለሞት የበቃ ልጆችን ቤተሰቦችን ሳይል ታፍኖ ወጥቶ የቀረውን ተወዳጁ ደራሲ ባለቤቴን በጣም አከብረዋለሁ አደንቀዋለሁም በሚወዳቸው ልጆቹና በኔም በባለቤቱ ላይ ከፍተኛ ሀዘንና ጭንቀት ቢደርስብንም አንመረርበትም ለእውነት መቆምን በተግባር ያስተማረ ነውና 9 ዓመት ያስቆጠረ ቢሆንም እውነት ጊዜዋን ጠብቃ እነሆ ዛሬ የህይወት መስዋዕትነት የተከፈለበት ይህ መጽሐፍ ለመታተም በቅቷል። እኔም ሆንኩ ልጆቼ እያስታወስ ነው እያከበር ነው እንኖራለን ከሱ የሚበልጥብን የለምና ፍርዱን ግን ለሰፊው ህዝብ እተወዋለሁ ነበር ያሉት። በዓሉ ግርማ ዘመን በማይሽራቸው የድርሰት ስራዎቹ ከትውልድ ትውልድ እየተነሳ ይኖራል። እንደ ብዙዎቹ የእውነትና የመብት ተሟጋቾች ከእንግልትም ባለፈ ክቡር ህይወቱን የሰጠው ደራሲ በዓሉ ግርማ አስክሬኑ የት ጋር እንዳረፈ እስካሁን እንቆቅልሽ ነው። ቤተሰቦቹና እልፍ አላፍ አድናቂዎቹ በዚህ ጋር አጽሙ አርፏል ለማለት ባይታደሉም መቃብሩን በልባቸው ውስጥ አኑረው
سنة صوفن باوس سوكتر يذكرو تال بلاك أدنى قوتنا أكبروت بقالو جرمان لما سب بيجيزيو يتلايو يسنة صوف زججتوج يميزاقات جوسيون بسمو يتقواقوامو يسنة صوف كلابوش مالو بتماربت ميشغان بسمو يتقواقوام فاونديشنم يفاقونوال بلجو بمسكرم بقالو أمواكاينت كويزرو ألماز أبر راغار بمسرة توقاب الشام سوستلجوش نافرتوال بقالو جرما لسو اللي جسل نبرو فكر يقلز أبتن قتم الناس سماتشونا الناس سنبابت كبوراو زلكي اسكيل النقاقر كالا سو بيولدود من يادر قال لاغر يني ويبو كتما هنسامتشوننا يرنقاي آتر يني ويبو كتما يني ويبو آغر يسو اللي جلب نو يلي اللو داركشا يلي اللو جنبر هنساو بيرازم من بيس أدابيتو من قدو بيسافا بيبت ألل أسفالتو سو سو كار شتتة من دنو وبدو يسو لب نو من بيناد كتماو تنبوب بقو بيتوف بيمولا من قدو بشي برهان كوري بشي برهان قوف من يهدرقال من يهسايدال كالي سو لب برهان يزال رماوي نبالبال يا تسفا شاما جلمانو هلولو جلمانو كأورماي بقالو جرمانو Thank you.